ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ቆያችሁ? ለዕለቱ ይውላሉ ያልናቸውን ወቅታዊ ጉዳዮችን ይዘን ብቅ ብለናል። ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ እንዳይረሳ፣ የቻናላችን ቤተሰብ የሆናችሁ ሰዎች እንደተለመደው ሼርና ላይክ እያደረጋችሁ ቪዲዮ ለሁሉም ተደራሽ እንዲሆን እንድታደርጉ በአክብሮትና በትህትና ጠይቃለሁ ማለት ነው። ዛሬ ሁለት መሰረታዊ አጀንዳዎች ላይ እንናገራለን። አንደኛው አማራ ክልል ላይ እየተደረገ ያለውን የህግ ማስከበር ዘመቻ ጋር ተያይዞ የሚነሱና የሚወሩ ጉዳዮች ላይ ተያይዞ በርከት ያሉ ሀሳቦችን እንሰነዝራለን። ሁለተኛው ኦብነግን ይመለከታል። ሶማሌ ክልል ላይ ያለው ራሱን የኦጋዴን ነጻ አውጪ ብሔራዊ ነጻ አውጪ ግንባር ነኝ ብሎ የሚጠራው ኦብነግ ጉባኤ ጠርቷል። እሱንም በደንብ እንመለከታለን ማለት ነው። ወደ መጀመሪያው አጀንዳችን ስንመጣ የቀድሞ የኢትዮጵያ መከላከያ ሰራዊት አባል የነበረ ወታደራዊ ኃይል አዛዥ የነበረው አሁን ደግሞ በግልጽና በይፋ ፋኖን ተቀላቅያለሁ ያለው ጀነራል ተፈራ ማሞ በዋሻ ተሰብስቦ ቃል በቃል አንብብላችሁ ለመተንተን እንደ በዋሻ ተሰብስቦ የፋኖ ተሰብስቦ ታጣቂዎች ባደረጉት ንግግር ለዋሻ ላይ ሰብስቦ ለታጣቂዎች ባደረጉት ንግግር አሁን ፋኖ የበላይነት ይዘዋል አሉ። አንደኛ መሰመር ያለበት ፋኖ የበላይነትን ይዘዋል አሉ። ሁለተኛው ለድርድር ጊዜ አይደለም፣ አሁን አይደለም የድርድር ጊዜ የሚል ነገር አንስተዋል ሲሉ ተደምጠዋል። ጀነራል ተፈራ ማሞ ይህን ወታደራዊ ትግል ተመልከት፣ በአንድ ዓመት ውስጥ ምን ያህል እንዳደገ ተመልከቱ የሚል ነገር አንስተዋል። እዚህ ጋር ሶስት ነገሮች ነው ጀነራል ተፈራ ሌተናል ጀነራል ተፈራ ማሞ ያነሳው ማለት ነው። ይህ ሰው ጀነራል ተፈራ ማሞ የቀድሞ ወታደራዊ ኃይል አዛዥ ነበረ፣ ወታደራዊ አዛዥ ነበረ። አሁን ፋኖን በግልጽ በአደባባይ ተቀላቅያለሁ የሚል ሰው ነው። ዛሬ መግለጫ የሰጠበት ሪዝን ዋሻ ላይ ለሱ ጀሌዎች ሰብስቦ ነው የሰጠው። አንደኛው ፋኖ የበላይነቱን ይዟል ነው። ጀነራል ተፈራ ማሞ ወታደራዊ ሀቁ ይጠፋዋል የሚል እምነት የለኝም። እኔ ለሆዱ ያደረ በስተርጅና ጊዜው ያደገበትን ሀገርን የሚጠብቅን ለሀገር መስዋዕት የሚሆን የሀገር መከላከያ ሰራዊትን ለመውጋት ከህሊናው ጥቅሙን አስበልጦ ህሊናውን ሽጦ ለወዱ ያደረ ግለሰብ ስለሆነ ወደ ጫካ ወርዷል ከመነሻው። ቪዲዮም ሰርተናል ያኔም ታስታውሱ ከነበረ። ጀነራል ተፈራ ማሞ ፋኖ የበላይነቱን ይዟል ሲል እንደ አንድ ወታደር የት የት ቀጠናዎችን በቁጥጥሩ ስር አድርጎ ፋኖ በበላይነት እየተንቀሳቀሰ ነው፣ ከገባበት የቀበሮ ጉድጓድ ውስጥ ወጥቶ ራሱ ማኔጅ ማድረግ ማስተዳደር፣ በወታደራዊ ኃይል ማስተዳደር የጀመረበት ከተማ አለ እንዴ የሚለውን ጥያቄ መመለስ ይችላል። ያን ልቦ ነው ያውቃል። ነገር ግን የራሱን ጀሌዎችና የራሱን ግሩፖች የራሱን ሰዎች መሸንገያ ስለሚፈልግ ፋኖ የበላይነቱን ይዟል የሚል ቀጣይ ልክ እንደነ ዘመነ ካሴና እንደነ አስረስ ማረ እንደ ሌሎችም የዘረፋቼ ለመፍጠር ለመዝረፍ ይሄ ውጭ ያለውን ዲያስፖራ ሞቲቬት ሊያደርግ የሚችል ንግግር ከመናገር ውጭ ፋኖ በአማራ ክልል ውስጥ ትርምስ እንዲፈጠር፣ ቀውስ እንዲፈጠር፣ የአማራ አርሶ አደር እንዳያርስ፣ የአማራ ጻር እንዳይማር ከማድረግ በዘለለ አንድ ቀጠና ይዞ ፋኖ እያስተዳደረ አንድ ቀጠና ይዞ ፋኖ ማኔጅ እያደረገ አይደለም። ይሄ መሬት ላይ ያለ ሀቅ ነው። ከባድ ምት የደረሰበት ከባድ የህግ የማስከበር ዘመቻ እየደረገበት ያለው ፋኖ የሚባል ኃይል ቀን በቀን እርስ በርሱ የሚምታታ ቀን በቀን እርስ በርሱ የሚጋጭ የጎንደር ፋኖ ከጎጃም ፋኖ ጋር የማይስማማ ተፈራ ማሞ ከእስክንድር ማነው ከዘመነ ካሴ ጋር የማይጣጣም መግለጫ ከማውጣትና በየዋሻውና ዱር ገደሩ ተፈራ ማሞ እንዲዘርፍ ሲል መስዋዕት የሚሆንለትን ወጣት ሰብስቦ ከመሸወል ውጭ ፋኖ የትኛውም ኤሪያ ላይ የበላይነት አልያዘም። ፔሬድ ፋኖ የበላይነት አልያዘም። ለመያዝ የሚያስችለውን ቁመና ቁመናው የበላይነት ለመያዝ የሚያስችል አለመሆኑን ልቦ ነው ጥንቅቅ አድርጎ ጀነራል ተፈራ ማሞ ያውቃል። ጀነራል ተፈራ ማሞ ወደ ጫካ የገባበት ዋናውና ትልቁ ምክንያት እነ እስክንድር ማነው እነ ዘመነ ካሴ ሲዘርፉ፣ እነ አስረስ ማረ ሲዘርፉ፣ እነ መከታው ሲዘርፉ የድርሻውን ለመዝረፍ የገባ ሰው ነው። ታስታውሱ ከነበረ ጀነራል ተፈራ ማሞ ባለቤቱን ጨምራ ደንቆሮ ሊያደርግ የሚችል ሌላ ነገር ማየት እስኪከብደን አራጋቢ በስቶለት አንድ የሶሻል ሚዲያ ጋጋታ ነበር። ጀነራል ተፈራ ማሞ በከፍተኛ ሁኔታ እግሬን ታምሜ ቆስዬ መንቀሳቀስ አቅቶኝ ውጭ ወጥቼ እንድታከም የኢትዮጵያ መንግስት ከለከለኝ የሚል ፕሮፓጋንዳ ሲሰራ የነበረ ሰው ነው። ገንዘብ ለመሰብሰብ ከዲያስፖራ ወይኔ አይዞ ይቅርታ ወይኔ የኔ አባት እንዲባል ፈልጎ ነው ያኔ ሲሰራ የነበረው። ያኔ ውሸት ነው። የሕክምና ሰነድ አቅርቦ ከሀገር ወጥቶ የመታከም አስገዳጅ ሁኔታ ላይ ሆኖ ከሀገር ወጥቶ እንዲታከም ተፈራ ማሞን የሚከለክለው የኢትዮጵያ መንግስት የለም ብለን ስንል ነበረኛ። ነገር ግን ዛሬ ምን አለ? ይሄ ሰውዬ አገር ውስጥ ባሉ ሕክምናዎች መታከምና መዳን አልችልም የሚል የነበረ ሰውዬ ለመዝረፍ ጫካ ገብቷል።
አዲስ አበባ ላይ ታመህ በሀገር ውስጥ ሕክምና ለመዳን አቅቶህ መዳን ሳትችል ቀርተህ ተመልከት። ዝም ብለህ ማሰብ እኮ ነው። አዲስ አበባ ላይ በሽታን ሬዚስት ማድረግ ያልቻልክ ሰው ጫካ ገብተህ ተፈራ ማሞ ሬዚስት ልታደርግ አትችልም። አንደኛ ከመነሻውም አልታመምም፣ ከመነሻውም መንግስት አልከለከለው። የሶሻል ሚዲያ ድምቀቱ ነው፣ ገንዘብ መሰብሰብ የሚፈልግ ነው። ህሊናውን የከዳ አእምሮን የሳተ ሆዱን ያመለከ የቆየበትን የሀገር መከላከያ ሰራዊት ለመውጋት ገንዘብ ያስበለጠ ሰው ነው። ሀገር ለመበተን ቆርጦ የተነሳ ሰው ነው። ወታደራዊ ክህሎቱን ወታደራዊ ችሎታውን ገንዘብ ለማግኘትና ሀገር ለማፍረስ ቆርጦ የተነሳ ሰውዬ ነው። ይሄ ሰውዬ ነው አሁን ፋኖ የበላይነቱን ይዟል ብሎ ዳግም ጎፈንድሚ ለታላቁ ጀነራል ተፈራ ማሞ ተብሎ ገንዘብ እንዲሰበሰብ ያደረገው ነገር ካልሆነ በስተቀር የሀገር መከላከያ ሰራዊት እየወሰደ ባለው እርምጃ በቀደም አይተናል። ድባቅ እየተመታ ያለው መግቢያ መውጫ የጠፋው የመግለጫ ጋጋታ እያወጣ ያለው ፋኖ አንዴ ትምህርት ቤት ተመታ ይላል፣ ትምህርት ቤት እንዳትማሩ ብሎ ከልክሎ፣ አንዴ የጤና ተቋም ተመታ ንጹሐን እንደዚህ ሆኖ ራሱን በንጹሐን ውስጥ ደብቆና ከልሎ የገንዘብ እስትንፋሱ እስኪቋረጥ ድረስ ለመዝረፍ የተሰበሰበ ስብስብ እንጂ የበላይነት ሊኖር እንኳን በክልል እንኳን በክልል እንኳን በዞን ደረጃ ከአንድ ቀበሌ ውስጥ አንድ ጎጥ አንድ መንደር በራሱ ቁጥጥር ስር ያላደረገ ፋኖ ነው። ተፈራ ማሞን በሚያለው ወታደራዊ ክህሎት አለው ተብሎ በሚታወቅ ሰው ፋኖ የበላይነቱን ይዟል ብሎ ማለት ፍጹም ስህተት ነው፣ ፍጹም ስህተት ነው። ስለዚህ ሆዱ አምላኩ ነው ለማለት ተፈራ ማሞ ማለት ነው። ሁለተኛው ምንድን ያለው ጊዜው የድርድር አይደለም ማለት ሉክ እሱ የሚፈልገውን ገንዘብ አቺቭ እስኪያደርግ ድረስ የሚፈልገው የገንዘብ መጠን አካውንቱ ላይ እስኪገባ ድረስ በጎፈንድሚ ተሰባስቦ ጊዜው የድርድር አይደለም ብሎ ሎክ በማድረግ ስለሚሞቱ የአማራ ህጻናት፣ ስለሚሰቃዩ የአማራ ህዝብ፣ ስለ አደጋ ስለሚፈጠርባትና ስለምትቸገረው ኢትዮጵያ ግድ የሌለው ሰው አንድ ሁልጊዜ ደጋግሜ እነግራቸዋለሁ። አንድ የፖለቲካ ዓላማ አለኝ የሚል ሰው የፖለቲካ ዓላማውን አቺቭ ማድረግ ያለ የፖለቲካ ዓላማ ደግሞ አቺቭ የሚደረገው በሰላማዊ መንገድ ነው። ትጥቅ ትግል ጀምረ አይ ትጥቅ ትግል የገባሁት በሰላማዊ መንገድ አማራጭ የለም ብለ ደምድመው ወደ ትጥቅ ትግል ውስጥ ከገባ በኋላ ትጥቅ ትግል ውስጥ ሆነ የምትታገለው መንግስት በሰላማዊ መልኩ ነገሮችን በድርድር እንፍታ ሲል አይ ጊዜው አይደለም ካልክ የፖለቲካ ዓላማም የለ ኦር የተፈራ ማሞ አካውንት አልደለም። እንደ ዘመነ ካሴ አካውንት እንደ አስረስ ማረ አካውንት እስካልደለበ ድረስ ተፈራ ማሞ አነቃቂ የሆኑ ንግግሮችን ተናግሮ አነቃቂ የሆኑ ሀሳቦችን አቅርቦ ማድረግ የሚፈልገው እየሰራ ያለው የራሱን አካውንት የማደለብ ነው፣ ዲያስፖራውን የመደለል ነው፣ የገንዘብ ምንጩን የማስፋት ነው እንጂ አንድ ጀነራል ማዕረግ የደረሰ ወታደር ፖለቲካዊ ችግሮች በትጥቅ ትግል ውስጥ እንኳን እንዴት ሊፈቱ እንደሚችሉ ጠንቅቆ ያውቃል። ባይዘው የተፈራ ማሞ ሳያውቅ አይደለም የሚያውቅ፣ ግን ሆዱ አምላኩ ነው፣ ለሆዱ የተገዛ ነው። በፍጹም ተፈራ ማሞን የሚያህል ስብዕና ካለው የሀገር መከላከያ ሰራዊት ውስጥ የወጣ ሰው እንደነ መንደሬ እነ ዘመነ ካሴ አይነት ንግግር፣ እንደ ማር ውሸት አይነት የወረዱ ሰዎች የሚናገሩትን ንግግር አምጥቶ መናገር አልነበረበትም። ገንዘብን መዝረፍ ከነበረበት አፉን ዘግቶ እዛው ቁጭ ብሎ ባለበት ነበረ ማድረግ የነበረበት። ፍጹም የተሳሳተው ነገር ይሄ ነው፣ ፍጹም ስህተት ነው። ስለዚህ የድርድር ጊዜው ዛሬ አይደለም ከተባለ የድርድር ጊዜው ስንት ሰው ስንት እስኪያን የተፈራ ማሞ አካውንት እንዲደልል ስንት ህፃን ማለቅ አለበት? ስንት ህፃናት ከትምህርት ገበታቸው መፈናቀል መቻል አለባቸው? ስንት ህሙማን በህክምና እጦት ምክንያት እንዲሞቱ መደረግ መቻል ስንት በመነገድ የቀን ስራ በመስራት በማረስ በማስተማር በማከም የዕለት ተዕለት ህይወታቸው የሚመሩ ሰዎች ህይወታቸው ቤታቸው መጨለም አለበት። ይሄ ማለት እኔ ከሞትኩ ይሄ ስብስብ ሰርዶም አይብቀል የሚል አመለካከት ያለው ስብስብ ነው። ይሄ ስብስብ እጅግ በጣም የማፊያ ስብስብ ነው። ይሄ ስብስብ እጅግ በጣም ሀገርን ለመበተን ቆርጦ የተነሳ ነው። እኔ እነኚህ ሰዎች ስንት ሚሊዮን ዳላር አካውንታቸው ላይ እስኪገባ ድረስ በዚህ ህዝብ እንደሚነግዱ ግራ ይገባል። እንደ ተፈራ ማሞ ያለ የጀነራል ወራዳ የጀነራል የወረደ ወታደራዊ ስብዕና የተላበሰ ሀሳብ አስተያየት መስጠት የማይችል
ሶሻል ሚዲያውን ሚስቱ ማኔጅ የምታደርግለት ልወጣ ተፈራ ማሞ ቤተ ክርስቲያን ሄዶ አመለጠ በዛው ይት እንዴ ዳላቀም ማለት ሚስቱ ተናቦ የሚሰራ ባለቤቱን አክቲቪስት አድርጎ ያስቀመጠ በሶሻል ሚዲያ ጮት አንዴ አሞኝ ልታከም ተከለከልኩ አንዴ ጉልበቴ በሰበሰ አንዴ እንዲህ ተፈጠረ አሁን ደግሞ ይሄንን ረስቶ ጦር ሜዳ ገባው አለ ይሄ ሰውዬ እብድ ነው ስንል አሁን ደግሞ ጭራሽ ፋኖ የበላይነት ይዟል ብሎ ቀላቀለ ሁለተኛው መጣና የድርድር ወቅት አሁን አይደለም ማለት በፍጹም ጀነራል ተፈራ ማሞ ብላክ ኤንድ ዋይት የፖለቲካ አላማ ኖሮ ጫካ ብትገባ ነው እዴ ገንዘብ ለማግኘት አንዴ ሸወድክ ገንዘብ ሰብስቡልኝ ታመምኩ ግሬ ቆሰላል ከተሰበሰበል ገባል አለበቃኝ ብለ ጫካ ገባ የገባ ጊዜ ጀግናው አባታችን ሽማቅ ተዋጊ የሽምቅ ተዋጊ ተባልክ ብዙ ተወራለ ተሰበሰበል ገባል ይሄን ይዘን እንደመቀመጥ ማረግን አንተ አሳማን ነው ይሄ ተፈራ ማሙ ሊመጥን የማይችል ይወረደ መግለጫ የሚሰጥ ሚያኮራ ተግባር ሚያኮራ ተግባር ሚያኮራ ኃላፊነት ሚያኮራ ግዳጅ መወጣት የምትችልበትን የኢትዮጵያን ሀገር መከላከያ ሰራዊትን ወደ ጎን በመተው የኢትዮጵያ ሀገር መከላከያ ሰራዊትን ለኢትዮጵያ እንደ ሻማ የሚቀልጡ ልጆችን ለመውጋት የሄደበት ጥረት አሳማን ነው ተፈራ ማሙ ሆዱ አምላኩ ነው ለሆዱ የተገዛ ባሪያ ነው የድርድር ታይም አሁን አይደለም የሚለው ለሆዱ የተገዛ ባሪያ ስለሆነ እንጂ ሄዶ አትሊስት ሼፕ ያረጋቸው ነበር ዛሬ ፋኖ የበላይነት አግኝቷል ፋኖ ይደረደራ አሁን አይደለም ሲል እንኳን አንድ ያማራ ፋኖ ሜክ ማድረግ ያልቻለ ሰውዬ አንድ ጽንፈኛ እንኳን መፍጠር ያልቻለ ሰው በየመንደሩ የተበታተነ ጽንፈኛ ወታደራዊ ብቃቱን የረጅም ጊዜ ልምዱን ተጠቅሞ አንድ ማድረግ ያልቻለ ገንዘብ ፈልጎ ጫካ የተቀመጠ ኤኮ ተደራደሩኝ ይያለኩ ልግባ ወደ ከተማ ወደ አዲስ አበባ ልመለስ የተወሰነች ይጃለሁ አለያም ሳጇኩም ልቀጥል ከዛ በኋላ እንደራደርና ገንዘብ ላግኝም ከገንዘብ ውጪ ህሉና የለውም ማለት ሶስተኛው እዚህ ላይ ተፈራ ማሙ የተናገረው ፋኑ ባንድ አመት ሲት እንደደረሰ ይዋል የት ደረሰ ፋኑ የዘመነ ካሴ መግለጫ ተፈራ ማሙ ደግሞ አለ የት ደረሰ ፋኑ ዘመነ ካሴ የትውልድ መንደሩን የትውልድ ቀበሌውን መቆጣጠር ያልቻለበት ፋኑ ተፈራ ማሙ ስንት 6 7 ወር ጫካ ገባው ካለ በኋላ አንድ ቀበሌ ውስጥ አንድ መንደር በበላይነት ተቆጣጥሮ ያለው ያላልከበት በቀበሮ ጉርጓድ ውስጥ ቁጭ ብሎ መግለጫ የሚሰጥ መሳይ መኮንን አባታችን አበባ አብተወልድ አባታችን አበበሎ አባታችን ብሎ መግለጫ የሚሰጥ ፋኖ ነው የተፈጠረው ገንዘብ አልበቃኝም የሚል ፋኖ ነው የተፈጠረው ፈለፊት ያገር መከላከያ ሰራዊትን መጠም የማይችል ፋኖ ነው የተፈጠረው ባንዳመት ውስጥ የክልሉ ፕሬዝዳንት አረጋ ከበደ እንደሚናገሩት ያማራ ሽማግሌ ሰማይ ቢቀደድ ይሰፋል መፍታት የማይችልው ችግር የለም ያሉትን ሽማግሌ መንግስት ሰላማዊ ድርድር ይሻላል በተለያየ አማራጭ ሲልክ በተለያየ አማራጭ እንዲያናግራቸው ሲያደርግ የሚገድል የራሱን ሽማግሌ የሚያግት ለሽማግሌ የማይራራ በእኛኮ በታሪክ ፋኖ ነውኮ ያገር ሽማግሌዎች ንጹሃንን ኮሮኮንች ላይ ውሃ ደፍቶ ፒስታ መንገል ላይ በጉልበት ሲያስከድ ያየ ነው አማራ ክልል ውስጥ የፖለቲካ ነጻነት እንዳይኖር ያደረገ ፋኖ አለ እርግጥ ነው በአንድ አመት ውስጥ የደረሰው እዚህ ነው ዛሬ ግን ተፈራማሞ ሚጮህለት ፋኖ የመከላከያ ኮሙኒኬሽን አላፊ ኮሎኔል ማን ነው አዳነ ስማቸው ጠፋብኝ በጣም ቁርጥ ያለ ነገር የተናገሩት ኮሎኔሉ ይቅርታ ስማቸው ጠፍቶ ነው ኮሎኔሉ ኤ ኃይል በሽምግልና በድርድር እንዳልተጠየቀ የለም መናገር በሚፈልገው ቋንቋ አናግረ ነው በሚፈልገው ቋንቋ ትሪት አድርገ ነው እርምጃ ይወሰድበታል የሚል የመንግስት ቆራ ጠቅጣጫ ተይዞ ተገብቷል ተፈራ ማሞ እመነኝ የመጨረሻው መግለጫው ነው የሚሰጠው ጫካ ላይ ሆኖ ወይ ተገዱ እጁን ይሰጣል ይደራደራል አለያም ይደመሰሳል ተፈራ ማሞ ድል አምጥቶ ድል አስይዞ አንድ ቀበሌ ተቆጣጥሮ ፋኖ በበላይነት አለ ቢል ያምር ነበር አያደርገው ተፈራ ማሙ የሚናገረውን ወታደራዊ ቋንቋ መረዳት የማይችል ጀሌ ነው የከበበው
ይሄ አለኝ፣ ይሄ ገዝተናል፣ እንደዚህ ይዘናል፣ ሞርታር ይዘናል፣ መጀመሪያ ክላሽ ነበር። ዛሬም ከክላሽ ያልወጣ ፊት ለፊት መጥቶ የማይገጥም ጀራል አሳማ ጀራል ተፈራ ማሞን የሚያር ወታደር ያስኩ የሚል ፋኖ አንድ ቀን የሀገር መከላከያ ሰራዊትን ፊት ለፊት ሳይገጥም ተፈራ ማሞ የራሱን ሆድ ለመሙላት የአማራ ልጆችን የጥይት ራት ለማድረግ የአማራ ህጻናትን ከትምህርት ገበታ ለማፈናቀል የሰጠው መግለጫና የሰጠው ሀሳብ ሆኖ ሊታወቅ ይገባል። ብላክ ኤንድ ዋይት አማራ ክልል ያለው ታጣቂ ያለው ጽንፈኛ ተፈራ ማሞን ጨምሮ መቋቋም ከሚችለው አቅም በላይ በስነ ልቦና የጠነከሩ ኢትዮጵያን ለማዳን በቆረጡ ቴክኖሎጂን በታገዙ አልመው በሚያስቱ ኢትዮጵያውያን ልጆች እርምጃ እየተወሰደበት ነው። ተፈራ ማሞ ሟች ከመሞቱ በፊት የሰጠው ማስተባበያና የሰጠው መግለጫ መሆኑ ሊታወቅ ይገባል የሚለው ነገር ማወቅ መቻል ያስፈልጋል። ምክንያቱም ተፈራ ማሞ በፍጹም እንደዚህ አይነት ስብዕና ያለው ሰውም አይደለም። ምክንያቱም እንደዚህ አይነት ስብዕና የሚንስዛት በሚለው ልክ የተሟላ የተላበሰ የበላይነት ያለው ድርድር ወቅቱ አይደለም ብሎ የሚያምን የሚያደራድረው ኃይል አብዛኛው መደራደር ይፈልጋል። አብዛኛው እዚህ ማጦስ መቆየት አይፈልግም። አብዛኛው እጁን መስጠት ይፈልጋል። እየሰጠም ነው፣ ወደ ሰላማዊ ህይወቱም እየተመለሰ ነው። ተፈራ ማሞ ለመሸቀል ለመነገድ የሚያደርገው ጥረት መሆኑ ሊታወቅ ይገባል ማለት ነው። ወደ ሁለተኛው አጀንዳችን አጠራ አድርገን ስንሄድ ኦብነግ ጋር በተያያዘ ራሱ ኦጋዴን ብሔራዊ ነጻ አውጪ ግንባር ነኝ የሚል ኦብነግ የሚባል ሶማሌ አካባቢ ሶማሌ ክልል አካባቢ በኢትዮጵያ ሶማሌ ክልል አካባቢ የሚንቀሳቀስ ኃይል አለ። ሁላችሁም ታውቃላችሁ። ይህ ኃይል ስብሰባ ጠርቷል። ማዕከላዊ ኮሚቴው ስብሰባ ጠርቷል። የማዕከላዊ ኮሚቴው ሰብሳቢ አብዱራህማን ናቸው የጠሩት። የጠሩበት ሁለት መሰረታዊ ነገር ነው። አንደኛው ከኢትዮጵያ ጋራ የሰላም ስምምነት ከስድስት ዓመት በፊት ይህ ኃይል ማድረጉ ይታወቃል። ሁላችሁም አዘነጉም፣ እሱን እንገመገማለን። ሁለተኛው ፊልድ ማርሻል የሰጡት ሀሳብ ትክክል አይደለም፣ እዛ ላይ እንመክራለን ነው የሚለው። በደንብ እዚህ ጋር በደንብ መታወቅ አለበት። ኦብነግ የሚባለው ስብስብ ከተሰበሰበ በኋላ ምን ሊል እንደሚችል ማየትም ይቻላል። ግን መወሰድ ያለባቸው ቅድሚያ ጥንቃቄዎች መንግስትም ምናልባት የመንግስት ሰዎችም ወይም ቪዲዮ የምታዩ ከሆነ መወሰድ አለበት ብለን የምናምንበት በርካታ ነገሮች አሉ፣ እኛ እንደ ሚዲያ ማለት ነው። አንደኛ የአፍሪካ ቀንድ አሁን ያለበት ሁኔታ ይታወቃል። እነኚህ ኃይሎች አፍሪካ ቀንድን ለማተራመስ ሲያቀዱ ኢሳያስ አፈወርቂ፣ አልሲሲ እና አሰንሼ ዋነኛ መጠቀሚያቸው ማድረግ የሚፈልጉት ሶማሊያ ክልል ነው። ሁለት ኃይል ነው መጠቀም የሚፈልጉት፣ እንደ ክልል ሶማሊያ ክልል ነው። ሁለተኛው ሌላ የውስጥ በሌላ በኢትዮጵያ በሌሎች ክልሎች ያሉ የውስጥ ባንዳዎችን የውስጥ ታጣቂዎችን በማገዝ የኢትዮጵያን የውስጥ የፖለቲካ ቀውስ በመፍጠር ኢትዮጵያን ማተራመስ ተቀዳሚ ስራቸው ነው። ይህን ነው ማድረግ የሚፈልጉት። ሶ ኦብነግ በጥንቃቄ የኦብነግ ጉዳይ መታየት መቻል አለበት የሚል እምነት አለኝ። ትክክል ስላይደለ ማለት ነው። አንደኛ ፊልድ ማርሻል ብርሃኑ ጁላ የተናገሩት ነገር ትክክል ነው። ለጥፋት የተመረጠ ኃይል ሊሆን ስለሚችል መጠንቀቅ ያስፈልገናል። እኛ እንደ ሚዲያም እምነት አለን ፊልድ ማርሻሉም ትክክል ናቸው ከመባልም ባሻገር በአይነ ቁራኛ መታየት ያለበት ስብስብ ነው። ለኢትዮጵያ ግድ የሌለው ኃይል ነው የኦብነግ የሚባለው። ራሱ ነፃ አውጪ ግንባር ለኢትዮጵያ ግድ ያለው አይደለም። ላይክ ሌላኛው ፋኖ ነው ሆዱን መሙላት የሚፈልግ ነው። ረጅም ዓመት በጦርነት ማዕት ውስጥ ሶማሌ ክልልን ሲያቆይ ከርሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በለውጡ መንግስት ነው ድርድር ተደርጎ እንዲያርፍ የተደረገው። ስለዚህ ይህ ኃይል ሀገራዊ ህልውናም የለውም። ሊገረድ ይችላል ለአልሸባብ የሚሆን አሁን ለምላቸው ለሶስቱ መንግስታትም ለሶማሌ፣ ለግብፅና ለኤርትራ ማለት ነው። ይህን በጥንቃቄ አስተውሎ ማየት ያስፈልጋል። አስተዋይ የሆነ እርምጃ ነው ሊወሰድበት የሚገባው። በጥንቃቄ መታየት መቻል አለበት። ምክንያቱም ዘመኑን አንድ ኃይል የሚያደርጋቸው ሚቲንጎች ለማወቅ ከሰላም ስምምነቱ በፊት ከኦብነግ ጋር ከተደረገው የሰላም ስምምነት ከኦጋዴን ነፃ አውጪ ግንባር ጋር ከዛ ስምምነት በፊት ምን አይነት ባህሪያት ነበሩት ቢባል፣ አንደኛ ተንኳሽ ባህሪ ነበረው፣ ችግሮችን ይፈጥራል። ሁለተኛ ንጹሐንን ይገላል። ሶስተኛ ምንም አቅሙ በማይፈቅድለት ሁኔታ ጦርነት መቅጠም ግብግብ ውስጥ ይገባል። ያም ኃይል ጀነሬት ማድረግ የሚፈልገው ኢትዮጵያ ተበትናም ቢሆን ገንዘብ ማግኘት ነው የሚፈልገው። ሶ አሁን እና አልሲሲ ጋራ ከኢሳያስ አፈወርቅ የሚዘውረውን ሀሰን ሼህንም ኮሚኒኬት ሊያደርግ ይችላል። ምክንያቱም ህልውና ስለሌለው ማለት ነው ይሄ ስብስብ።
ለኢትዮጵያ ውስጥ ለኢትዮጵያ ሶማሌዎች በሶማሌ ክልል ህዝቦቻችን ርህራሄ የሌለው ሲያሰቃይ የነበረ ስብስብ ነው። ጥቅምት 16 እና 17 ነው ሚቲንግ የጠራው። ጀራሊ ግን ተንኳሽ መሆኑን የምታውቁት ወር ደግሞ ጤናማ በቀጠናው ላይ ችግር ለሚፈጥሩ ኃይሎች ስፔሻሊ ኢትዮጵያ ላይ ችግር ለሚፈጥሩ ኃይሎች እገዛ ሊያደርግ እንደሚችል የምታየው ፊልድ ማርሻል ብርሃኑ ጁላ ያሉትና ክልል ውስጥ የተወሰደውን ፖለቲካል እርምጃ በጤናማ መልኩ አልመለከተውም ብሎ ማውጣቱ መግለጫ ትክክል አይደለም። አንደኛ ፊልድ ማርሻል ብርሃኑ ጁላ ይህን ሲናገሩ ንጹህ ነኝ ብሎ መግለጽ የነበረበት ኦብነግ ነው አይደለ? ራሱ ነው ኦብነግ እኔ ንጹህ ነኝ ስህተት ነው በስህተት ነው የተወነጀልኩት ብሎ ማለት ሲገባው ፊልድ ማርሻል ያሉትን ትክክል ነው ሊያስብል በሚችል መልኩ ከመጣ ሰምቲንግ ቢሃይንድ ነው። ከበስተጀርባቸው የሆነ ነገር አለ፣ የሆነ ድብቅ ፖለቲካል ሴራ አላቸው፣ አካባቢው ማመስ ይፈልጋሉ። ሌላው እስከዛሬ ድረስ ገምግሞ የማያውቅ 6 ዓመት ሙሉ አርፎ ተቀምጦ የነበረ የሰላም ስምምነቱ ተመችቶኛል ከመንግስት ጋር ያደረኩት የሰላም ስምምነት ትክክል ነው ብሎ የሚል በኢትዮጵያ በፈረንጆቹ 2018 ላይ የተደረገው ከ6 ዓመት በፊት ማለት ነው። በኢትዮጵያ 2008 ላይ የተደረጉ ፖለቲካል እርምጃዎችን ዛሬ ላይ ትክክል ናቸው አይደሉም በክልሉ ላይ የተደረጉት ብዬ ልገምግም ማለቱ ጩኸቱን ተከትሎ ነው። ቀጠናው ላይ ያለውን ውጥረት ተከትሎ በኢትዮጵያ መንግስት እና በኢትዮጵያ ሕዝብ ላይ ስራ ለማብዛት ጫና ለመፍጠር ሆን ብለው ነው ታይሙን የመረጡበት። ላስቴር መምለጥ ይቻል ነበር። ኢትዮጵያ የወደብ ጥያቄ ከማንሳቷ በፊት ለሚዲያ ግልጽ ከመሆኑ በፊት ከሶማሊላንድ ከመገናኘታቸው በፊት መገምገም ይችሉ ነበር። የትም ተበታተነው ሲቅሙ የነበሩ የኦብነግ ኃይሎች ከዚህ አሁን ላይ እናንሳ ሲሉ ከበስተጀርባቸው ምንም የለም ብሎ ማለት አይቻልም። ቼክ ማድረግ ያስፈልጋል። መንግስት እዚህ ላይ ሲሪየስ የሆነ ክትትል ሊያደርግ ይገባል። ያደርጉ ሚቲንጋቸውን፣ ሲያደርጉ ግን በአይነ ቁራኛ መንግስት መከታተል መቻል አለባቸው። ሴራቸውን መከታተል መቻል አለበት። ፎሬን ኮኔክሽናቸውን መከታተል መቻል አለበት። ከግብፅ ጋር ያላቸውን ግንኙነት ማየት መቻል አለበት። ልክ እዛ ውስጥ ያሉ ከሆነ የሰላም ስምምነቱን አልፎ ኢትዮጵያን ለማተራመስ ቀጠናውን ለመበጥበጥ ከሚሰሩ ሀገራት ጋር ቼን ፈጥሮ የሚሰራ ከሆነ ልክ እንደ ወራሪዎች ማነው ከወራሪዎች በፊት ባንዳው መጥፋት አለበት እንደተባለው ሊጠፋ የሚገባ ኃይል ነው። በጣም ረጅም ጊዜ የቆየ ኃይል ነው። በጣም ረጅም ጊዜ የቆየ ስብስብ ነው። ለኢትዮጵያ አልፎ ለሶማሌ ህዝብ ያመጣው ጠብታ የለም። ለሶማሌ ህዝብ ያመጣው አንድም ቫሉ የለም። ስለዚህ ይሄ ኃይል ጆሮ ዳባ ብሎ የኢትዮጵያን ፖለቲካ ተኝቶ ሲያበቃ ዛሬ ጉባኤ ጠርቼ ስብሰባ ጠርቼ በዚህ ገብቼ በዚህ ወጥቼ ካለ ከበስተጀርባው ኢትዮጵያን የሶማሌ ፕሬዚዳንት ኢትዮጵያን የውስጥ ባንዳዎችን ማስታጠቅ ሶማሌ አካባቢ የሚገኘው ተንቀሳቃሽ ኃይል መደገፍ ነው የሚለውን ነገር ቼክ እንድናደርግ ያስገድዳል ማለት ነው። ሶ ሀገር ሰላም እንድትሆን ሀገር ጸንታ እንድትቆይ ኦብነግን መንግስት በአይነ ቁራኛ ቢከታተለውና በአይነ ቁራኛ ቢያየው ከቁጥጥሩ ከእይታውም ውጭ ባይሆን የሰላም ስምምነቱን የኢትዮጵያ መንግስት የሰላም ስምምነቱ ስላለ ብቻ ዝም ማለት መቻል የለበትም የሚል ነገር አለኝ። እና ሌላው በጣም የሚገርመኝ በዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት ጠቅላይ ሚኒስትር ወደ ስልጣን ከመጡ በኋላ እጅግ በጣም ለሰላም ያደረጉት ብርቱ አስተዋጽኦ የምታየው አንዱ ተገሎ ከኢህአዴግ ጋር ሲዋጋ ከሌላውም ሲባጠስ የነበረ ኦብነግ የሚባል ኃይል በሰላም እንዲነጋገር ምቹ ሁኔታ የተፈጠረ ከነ ህወሓትም ቀድሞ የሰላም ስምምነት ያደረገው መንግስት ከኦብነግ ጋር ነው። ሶ የጠቅላይ ሚኒስትሩ መንግስት ለሰላም ያለውን ቁርጠኝነት ነገሮችን በሰላማዊ ሂደት ለመፍታት የሚሄድበትን ርቀት ኢትዮጵያን ወረን አሊያም የውስጥ ባንዳዎችን ቀልበን እናተራምሳለን የሚሉ ኃይሎች መማሪያ ሊሆናቸው ይገባል። ነገሮችን በሰላማዊ መልኩ ለመፍታት መማሪያ ሊሆናቸው ይገባል የሚል እምነት ነው ያለን። ለነበረኝ ቆይታ እጅግ በጣም ከልብ አድርጌ አመሰግናለሁኝ። ሰብስክራይብ፣ ላይክ እና ሼር ማድረግ ከሁላችሁም የሚጠበቅ ተግባር ነው። ሁላችሁንም ከልብ አመሰግናለሁ። መልካም ምሽት፣ መልካም ቀን፣ መልካም ጊዜ እንደየሰዓት አቆጣጠራችሁ። ነገ በተመሳሳይ አጀንዳ በተመሳሳይ ሰዓት ሌሎች ጉዳዮችን ይዘን እንመጣለን። መልካም ቆይታ።